ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ ይህ ምስጢር ታላቅ ነው እኔ ግን ይህን ስለ ክርስቶስና ስለ ቤተክርስቲያን ላለው ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደራሱ አድርጎ ይወደዳት ሚስትም ባሏን ትፍራ ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33 እግዚአብሔር ያከብረው ሰው ያክብረው ያክብረው እግዚአብሔር ያጣመረው ሰው አይለየው አይለየው እግዚአብሔር ያከብረው ሰው ያክብረው Yeah.